ሰላም ተማሪዎች እንዴት ናችሁ? በዛሬው የምዕራፍ 2 ትምህርታችን ላይ some experimental skills in chemistry እንመለከታለን። ስለዚህ በኬሚስትሪ ላብራቶሪ ውስጥ የሚያስፈልጓችሁ ጠቃሚ የሆኑ ክህሎቶችን እንመለከታለን ማለት ነው። ስለዚህ በደንብ ተከታተሉ። እንደተለመደው ደግሞ የዩቲዩብ አድራሻችንን ሰብስክራይብ ማድረግ፣ ላይክ ሼር ማድረግ እንዲሁም ደግሞ የቴሌግራም እና ዌብሳይት አድራሻዎቻችንን መጎብኘት እንዳትተው። ምርቴሮስ ነኝ ከእናንተ ጋር የምቆየው። እንቀጥል። ተማሪዎች እንግዲህ ኬሚስትሪ ኤክስፐሪመንታል ሳይንስ ነው ብለናል። ስለዚህ ተማሪዎች ለሎ ኬሚስትሪ ዩኒት ነው እንዳትዘነጉት። ኤክስፐሪመንታል ሳይንስ ነው አለን ማለት በቤተ ሙከራ ውስጥ ብዙ አይነት ሙከራዎችን ያካሂዳል ማለት ነው። ስለዚህ ኢች ኤንድ ኤቭሪ ኬሚስትሪ ሌሰን ማለት ይቻላል በብዛት በኤክስፐሪመንት የሰፖርት የተደረገ ወይም ደግሞ የታገዘ ነው። ስለዚህ ኤክስፐሪመንት ስንል እንግዲህ ቤተ ሙከራ ውስጥ የምናካሄዳቸው የተለያዩ አይነት ሪያክሽኖች አሉ፣ ማቀላቀሎች አሉ፣ ምንድነው ማፍላቶች አሉ ሂትን ተጠቅመን። ስለዚህ ብዙ ምንሰራዎች ስራዎች ስላሉ እነዚህ ፕሮሰሶች አንዳንዶቹ በጣም ጎጂ ናቸው በጥንቃቄ ካልሄድን፣ አሰራሩን ካላወቅን። ስለዚህ እነዚህን ስኪሎች ማስተር ማድረግ ይጠበቅባችኋል። ከዛ ውጤታ ማስራት ስራላችሁ የራሳችሁ ሌሎችም ደህንነት በተጠበቀ መልኩ ቤተ ሙከራ ውስጥ ኤክስፐሪመንቶችን ማካሄድ ትችላላችሁ ማለት ነው። እስቲ ምንድን ናቸው እነዚህ ስኪሎች የሚለውን እንመልከት። ላብራቶሪ ሴፍቲ ሩልስ በላብ ውስጥ ያሉ የደህንነት ደንቦች ናቸው። የእናንተ ደህንነት የሌሎችም ደህንነት እንዲጠበቅ የሚያስችሉ ደንቦች ናቸው። In the home, the kitchen and the bathroom are the sites of most accidents. እንግዲህ ቤት፣ ኩሽና፣ ባዝሩም የመሳሰሉት በቤታችን አካባቢ እንኳን ስንመለከት ጥንቃቄ ካልተደረገ፣ አስፈላጊው ነገር ካላደረግን ብዙ ጉዳት የሚያደርሱ ነገሮች ናቸው። The chemical laboratory poses similar hazards and yet it can be no more dangerous than any other classroom. If the following safety rules are always observed, most of them are based on simple common sense. ተማሪዎች እንግዲህ ኬሚስትሪ ላብራቶሪ ውስጥ ብዙ አይነት ሙከራዎችን እናካሄዳለን ብለናል። ስለዚህ ልክ እዛ ጋር ኩሽና አካባቢ ጥንቃቄ ካልተደረገ ከእሳት ጋር የተለያዩ ነገሮች ሲሰሩ ጉዳት ሊያደርስ እንደሚችል ሁሉ በላብራቶሪ ውስጥም አስፈላጊው ጥንቃቄ ካልተደረገ ጉዳቱ ከባድ ነው። ስለዚህ ጥንቃቄ ማድረግ ይጠበቅብናል። ህገ ደንቦቹ ማወቅ ያስፈልጋል። ስለዚህ የደህንነት ደንቦችን ካወቅንና ከተጠነቀቅን ልክ እንደ ክላሳችሁ ሴፍ ክላስ ውስጥ ሆናችሁ ሴፍቲ ይሰማችኋላል። ምክንያቱም ሪያክሽን አታካሂዱም፣ የምታቃጥሉት ነገር የለም፣ የምታፈሉት ነገር የለም። ልክ እንደዛ አይነት ስሜት ይሰማችኋል። እዛም ሴፍሊ ስራችሁ መስራት ትችላላችሁ ማለት ነው። ነምበር ዋን ኦኬ፣ አሁን እንመልከታቸው። ነምበር ዋን ሪስፖንሲብል ቢሄቪየር ኢዝ ኢሰንሻል። ሪስፖንሲብል ቢሄቪየር ኢዝ ኢሰንሻል፣ ኃላፊነት የሚሰማው ባህሪ ማሳየት አስፈላጊ ነው። ዘ ዴንጀርስ ኦፍ ስፒልድ አሲድስ ኤንድ ኬሚካልስ ኤንድ ብሮክን ግላስ ዌር ክሬትድ ባይ ቶትለስ አክሽንስ አር ቱ ግሬት ቱ ቢ ቶለሬትድ። በኬሚስትሪ ላብ ውስጥ የተለያዩ አፓራተሶችን እንጠቀማለን። እዚህ ጋር እንደምትመለከቱት የተለያዩ አይነት እንትኖች አሉ፣ ፍላስኮች ወይም አፓራተሶች አሉ። እዚህ ጋር ቴስት ቲዩብ አለ፣ እዚህ ጋር ካይንድ ኦፍ ፈነል ነገር አለ፣ ቢከር ነገሮች አሉ፣ እዚህ ጋር አሲድ ይታያችኋል። ስለዚህ አስበን ነው በተግባር ነገሮችን መስራት ያለብን። ሳናስብ በምናረጋቸው ሪስፖንሲቢሊቲ ስሜት በሌላ የሌላቸው አክሽኖቻችን ትልቅ አደጋ ሊያመጡ ይችላሉ። ስለዚህ የመጀመሪያው ዩኒት ቱ ፊል ሪስፖንሲብል፣ አንድ ሰው ኃላፊነት የሚሰማው ከሆነ የሚያደርገውን ነገር በሙሉ አስቦ ሌሎችን በማይጎዳ ራሱን በማይጎዳ መልኩ ህግና ደንቦን የላይብረሪ ደንቦችን ጠብቆ ይሰራል ማለት ነው። ሶ ሪስፖንሲብል ቢሄቪየር ኢዝ ኢሰንሻል ነምበር ዋን። ነምበር ቱ wear approved eye protection at all times in the laboratory and in any area where chemicals are stored or handled. The only exception is when explicit instructions to the contrary are given by your teacher. እዚህ ጋር ብታያቸው እንግዲህ አይናችን ለመከላከያ የምንጠቀምባቸው የላብ መነጽሮች አሉ። እነዚህ መጠቀም ግዴታ ነው። ሁልጊዜ ኬሚስትሪ ላቡ ሰርታችሁ
ሙከራ ስታካሂዱ እነዚህ መጠቀም የግድ ይላል። ምክንያቱም ሙከራ በመታካሂዱበት ጊዜ የሚጨሱ ነገሮች ይኖራሉ፣ የሚቃጠሉ ነገሮች ይኖራሉ፣ ለአይናችን አደጋ የሚፈጥሩ ነገሮች በብዛት ስላሉ ስለዚህ ሁልጊዜ እንደዚህ አይነት መነጽሮችን ማድረግ ይጠበቅብናል ማለት ነው። ምናልባት አንዳንዴ መምሩ በግልጽ ኢንስትራክሽን ተናግሮ ሌላ 11 ሰሩ ካረጋችሁ ብቻ ለጠቀም ይችላል። ከዛ ውጭ ግን ማንኛውንም ላብራቶሪ ሙከራ ስሰሩ ይህን ነገር ማድረግ ይጠበቅባችኋል፣ አይናችሁ መጠበቅ ስላለበት ከጉዳት። ነምበር 3 perform no unauthorized experiments. This includes using only the quantities instructed, no more. ይሄ በጣም ጠቃሚ ነገር ነው። ብዙ ልጆች ይዳፈራሉ። ስለዚህ ያልተፈቀደላችሁን ሙከራ መስራት የለባችሁ፣ ምክንያቱም ውጤቱን አታውቁትም። እስከ መግደል ድረስ ሊያደርሳችሁ ይችላል። ስለዚህ በመምህራችሁ ያልተፈቀደላችሁን ማንኛውንም ሙከራ ማድረግ የለባችሁ። ከዚህ በተጨማሪ እችኛዋ ነጥብ በጣም ሴንሲቲቭ ነች። ኬሚስትሪ ላይ ተማሪዎች ኢት ሴይስ ምን ትላለች? This includes using only the quantities instructed, no more. ለምሳሌ ሁለት ሶስት ነገሮችን አቀላቅላችሁ ከሆነ ሪአክሽን የምሰሩት ወይም ኤክስፐሪመንት የምሰሩት ተመዝኖ ተረክቶ ነው። ለዚህ ነው ልኬት ያስፈለገው። ስለዚህ ጋይድላይን አለው መጽሐፋችሁ ላይ። ለምሳሌ ሙከራዎችን ወደፊት ሄድ ብላችሁ ብታዋቸው ሁለት ኤምኤል እንደዚህ እንደዚህ ወይም ደግሞ ሶስት ግራም እንደዚህ እንደዚህ ይለናል። ስለዚህ የታዘዝነውን መጠን በትክክል አስማች አስፖሲብል ትክክል ለክተን መጨመር አለብን። ካበዛነው ወይም በጣም ካሳነስነው ውጤቱን አታውቀው። ኮንሰልት ዩር ቲቸር ኢፍ ዩ ሃቭ ኤኒ ዳውትስ አባውት ዘ ኢንስትራክሽንስ ኢን ዘ ላብራቶሪ ማኑዋል። ስለዚህ ለምሳሌ ላብራቶሪ ውስጥ ያሉ ማኑዋሎችን ተከትላችሁ የምትሰሩ ከሆነና አንዳንድ ነገሮች ግር ካላችሁ ካጠራጠሯችሁ መምህራችሁ ጠይቃችሁ ግልጽ ማድረግ አለባችሁ። ዩ ሃቭ ቱ ኮንሰልት ቲቸራችሁን ማናገር አለባችሁ። በድፍረት መስራት የለባችሁ ማለት ነው። ኦኬ ተማሪዎች፣ ነምበር 4 ዱ ኖት ስሞክ ኢን ዘ ላብራቶሪ አት ኤኒ ታይም። ኖት ኦንሊ ኢዝ ስሞኪንግ ኤ ፋየር ሃዛርድ በት ስሞኪንግ ድሮውስ ኬሚካልስ ኢን ላብራቶሪ ኤር ቦዝ አዝ ቬፐርስ ኤንድ አዝ ደስት ኢንቱ ዘ ላንግስ። ዚስ ኢዝ ስሞኪንግ ለማንም አይመከርም። እናንተም ደግሞ ንጹህ ሳምባ አላችሁ። ንጹህ ሳምባችሁን ማቆሸሽ እንደማትፈልጉ አውቃለሁ። ስለዚህ በፍጹም ስሞኪንግን መታሰብም የለበትም። ህጉ ግን የሚለን ላብራቶሪ ውስጥ ስሞክ መደረግ የለበትም። የሚያጨሱም ካሉ ማጨስ የለባቸውም። አንደኛ እሳት ሊፈጥር ይችላል፣ ከኬሚካሎች ጋር ነው ሙከራዎች የሚሰሩት። ሁለተኛ ደግሞ ስሞኪንግ ምን ድሮ ላይ ይችላል ኬሚካሎችን ላብራቶሪ ውስጥ የተለያዩ ሙከራዎችን በምናካሄድበት ጊዜ አየሩ በተለያዩ ኬሚካል ጭሶች የተሞላ ሊሆን ይችላል። ስለዚህ ኢንሄል ስናደርግ አብረን ልናስገባቸው እንችላለን። የተለያዩ ቬፐሮችን ቆሻሻዎችን ልናስገባ እንችላለን ወደ ሳምባችን። ያ ደግሞ ሳምባችን በከፍተኛ ሁኔታ ሊጎዳ ስለሚችል ስሞኪንግ ኢዝ ስትሪክትሊ ፎርቢድን ኢን ዘ ላብራቶሪ። ላብራቶሪ ውስጥ በፍጹም በፍጹም ስሞክ አይደረግም ማለት ነው። ነምበር 5 ኢን ኬዝ ኦፍ ፋየር ኦር አክሲደንት ኮል ዘ ቲቸር አት ዋንስ ኖት ዘ ሎኬሽን ኦፍ ፋየር ኤክስትሪንግዊሸርስ and safety showers snow so that you can use them if needed. እንግዲህ ምን ለማለት ነው? አይታወቅም። ምክንያቱም ሙከራ ነው የምታካሂዱት፣ እሳት ትጠቀማላችሁ። ስለዚህ in case እንደዚህ አይነት አደጋዎች በሚፈጠሩበት ጊዜ እሳት ቢነሳ፣ ድንገት እሳት ብትመለከቱ immediately ለመምህራችሁ ሪፖርት ማድረግ አለባችሁ። እናንተም ደግሞ የእሳት ማጥፊያዎች የእሳት መከላከያ የቱ ጋር እንዳለበት መመለከት ይኖርባችኋል። ስለዚህ አስፈላጊ ሲሆን መምህራችሁን አግዛችሁ እሳት ማጥፊያዎቹንም ተጠቅማችሁ እሳቱን ቶሎ ብላችሁ ተረባርባችሁ ማጥፋት ይኖርባችኋል ማለት ነው። ኦኬ ነምበር 6 እንግዲህ ተማሪዎች ኤክስፐሪመንታል ስኪሎችን ነው እየተመለከትን ያለ ነው። እናንተን ሴፍሊ እንድሰሩ የሚረዷችሁን ሴፍታችሁ እንዲጠበቅ የሚረዱ ስኪሎችን ነው እያየን ያለ ነው። ነምበር 6 ሪፖርት ኦል ኢንጁሪስ ቱ ዩር ኢንስትራክተር አት ዋንስ ኤክሴፕት ፎር ቬሪ ሱፐርፊሻል ኢንጁሪስ ዩ ዊል ቢ ሪኳየርድ ቱ ጌት ሜዲካል ትሪትመንት ፎር ከትስ በርንስ ኦር ፊውም ኢንሃሌሽን። ሶ እንግዲህ ተማሪዎች
ላብራቶሪ ከባድ ነው ቀላል አይደለም ግን ጥንቃቄውን ከተረዳንና ካረግን ልክ እንደ ክላሳችሁ የተመቸ ሴፍቲያችሁም የተጠበቀንም ይሆናል አለበለዚያ ግን የተለያዩ ካቲንጎች ይኖራሉ በርኒንጎች ይኖራሉ ፊውም ኢንሃሌሽን ሊኖሩ ይችላሉ ስለዚህ እዚህ ጋር እንደምትመለከቱት የተለያዩ ማለት ቆዳችን ላይ ጉዳት ሊያደርስብን ይችላል ስለዚህ ኢሚዲየትሊ ልክ የተወሰነ ችግር ሲደርስ ለመምህራችን ሪፖርት ማድረግ ይኖርብናል አለያ ደግሞ ከበድ ያለ ከሆነ ደግሞ ሜዲካል ትሪትመንት ልናገኝበት በምንችላቸው ቦታዎች ላይ በአፋጣኝ ከሰዎች ጋር መሄድ ይጠበቅብናል ስለዚህ ተማሪዎች ከኬሚካሎች ጋር ዲል በምታደርጉበት ጊዜ ኬሚስትሪ ላብ ውስጥ ኤክስፐሪመንት በምትሰሩበት ጊዜ ቸልተኝነት አያስፈልግም ሪስፖንሲቢሊቲ ሊሰማችሁ ይገባል ኃላፊነት ተሰምቷችሁ ጥንቃቄ ማድረግ ይኖርባችኋል ይህን ካረጋችሁ ምንም ያስቸግራችሁ ነገር የለም እንደ ኖርማል ክላስ እንደ ክላሳችሁ መስራት ያለባችሁን ነገር በትክክል ትሰራላችሁ ማለት ነው Number 7 do not eat or drink anything in the lab do not eat or drink anything in the laboratory laboratory የቤተ ሙከራ ነው ወይም ደግሞ ሙከራ የሚሰራበት ሙከራ በሚካሄድበት ጊዜ አየሩ ላብ ውስጥ ያለው አየር ምናልባት የተበከለ ሊሆን ይችላል ቃዎቹ ዘገጠረ ቤዛዎቹ ቡኖቹ በተለያየ ኬሚካል በአሲዶች ጎጂ ቦሩ የተለያዩ ኬሚካሎች የተበከሉ ወይም ኮንታሚኔት የሆኑ ሊሆኑ ስለሚችሉ ሙሉ ለሙሉ ላብራቶሪ ውስጥ ምግብና መጠጥ አይመከርም አለበዛ ራሳችን ለጉዳት አሳልፈን ልንሰጥ እንችላለን ማለት ነው Number 8 avoid breathing fumes of any kind. ሌላ እንግዲህ ኬሚካል ሪአክሽኖችን በሚካሄዱበት ጊዜ ገና በደንብ ወደፊት ታዩታላችሁ የተለያዩ ጭሶች የሚያወጡ ፊሞች የሚያወጡ ነገሮች ይኖራሉ የሚረጩ ኬሚካሎች ይኖሩ ይችላሉ ያንን ጥንቃቄ ማድረግ አለብን እነዚህ ጭሶች ኢንሄል እንዳናረጋቸው ፊሞቹን ኢንሄል እንዳናረጋቸው as much as possible መጠንቀቅ ባለብን ልክ መጠንቀቅ ይኖርብናል አለበለዚያ ወደ ውስጥ ገብተው የብሪዚንግ ሲስተማችን አፌክት ሊያደርጉ ይችላሉ ለከፋ ጉዳት ሊዳርጉ ስለሚችሉ ማለት ነው Number 9 Never use mouth suction in filling pipettes with chemical reagents always use suction device ፒፔቶችን በምንሞላበት ጊዜ ፒፔት እንግዲህ አንዱ የቮሊዩም መለኪያ ነው በጠንቀቅ ይኖርብናል በአፋችን መሳብ የለብንም በአፋችን ከሳብነው ኬሚካሉ በፍጥነት ወደ አፋችን ሊገባ ስለሚችል የራሱ የሆነ ሳንክሽን ዲቫይስ አለ እነዚያ ነገሮችን በመጠቀም መከላከል እንችላለን ማለት ነው ኦኬ ዊ አር ናው ነምበር 10 ኔቨር ወርክ አሎን ኢን ዘ ላብራቶሪ ዴር መስት ቢ አት ሊስት ዋን አዘር ፐርሰን ፕሬዘንት ኢን ዘ ሴም ሩም ኢን አዲሽን ዩ ቲቸር ሹድ ቢ ኩዊክሊ አቬሌብል አዎ ተማሪዎች እንግዲህ ኬሚካሎች ምን ያህል ጉዳት ሊያደርሱ እንደሚችሉ ኢንዳይሬክትሊ ተመልክተናል ስለዚህ ላብራቶሪ ውስጥ ቤተ ሙከራ ውስጥ የተለያዩ ሙከራዎችን በምትሰሩበት ጊዜ ብቻችሁ መሆን የለባችሁ በፍጹም አትሊስት አንድ ሰው አብራችሁ ሊኖር ይችላል መምህራችሁም አጠገባችሁ ሊኖር ይገባል ምክንያቱም ድንገተኛ ጉዳት ቢደርስባችሁ መፍትሄ ላታገኙ ኢሚዲየት የሆነ ሶሉሽን ላታገኙ ስለሚችሉ ከሌላ ሰው ጋር ሆናችሁ በጥንቃቄ ያልገባችሁ ነገር እየተጠያየቃችሁ መስራት ይኖርባችኋል ማለት ነው Number 11 wear shoes in the laboratory bare feet are prohibited because of the danger from broken glass sandals are prohibited because of the hazard from chemical spills oh agree ሙሉ ተጥቃችን ታጥቀን ላብራቶሪ ውስጥ መግባት ያለብን መከላከያ ማድረግ ያለብን ነገሮች በሙሉ ማድረግ ያለብን ማድረግ የሌለብንንም አለማድረግ ይጠበቅብናል ለምሳሌ ሹን ሁልጊዜ ማድረግ ይኖርብናል ምክንያቱም ላብራቶሪ ውስጥ የምንሰራው ከተለያዩ አፓራተሶችን ዲቫይሶችን እንጠቀማለን እነዚህ የተሰበሩ ከነዚህ የተሰበሩ ግላሶች ሊኖሩ ይችላሉ እንዲሁም ደግሞ ስፒል ሊሆኑ ኬሚካሎች ሊኖሩ ይችላሉ ስለዚህ ከቆዳችን ጋር ንክኪ ፈጥረው ለጉዳት ሊዳርጉ ስለሚችሉ አስ ማች አስ ፖሲብል ሹ ማድረግ ይኖርብናል ማለት ነው 12 confine long hair and loose clothing to chastise in the laboratory they may either catch fire or be chemically contaminated እንግዲህ ስኪሎችን ነው ያየን ያለ ነው ላብራቶሪ ሴፍቲ ነገሮችን ነው የተመለከተን ያለው ሴፍቲ ሩልስ እነዚህ ሴፍቲ ሩሎች እናንተ ሴፍ እንድትሆኑ የሚያግዟችሁ ናቸው
እነሱን ካላረጋችሁ ደግሞ አደጋ ላይ ተወድቃላችሁ። ስለዚህ ምሳሌ ሎንግ ሄር በሚኖራችሁ ጊዜ ወይም ደግሞ ረዥም ጸጉር ያላችሁ አሳንጥራችሁ ማሰር ይኖርባችኋል። አለበለዚያ እሳት ሊይዝባችሁ ይችላል፣ ኬሚካሎች ሊፈስበት ይችላል። በተመሳሳይ መልኩ ደግሞ በጣም ሰፊ የሆኑ ሉዝ ክሎዚንግ እነዚህ በቃ ማሰሪያ የሌላቸው እነዚህ አይነት የሆኑ ሱሪዎችን ማድረግ የለብንም። አንደኛ ሊወርቅብን ይችላል፣ ሁለተኛ ንክኪ ሊፈጥርብን ይችላል። ኮንትሮል ማኔጅ ላናደርገው ስለምችል እንደዚህ አይነት ነገሮች ተደርገው ላብራቶሪ ውስጥ አይገቡም ማለት ነው። A laboratory apron or lab coat provides protection at all times. A lab apron or lab coat is required when you are wearing easily combustible clothing, synthetic and light fabrics. ስለዚህ ላብራቶሪ ውስጥ እንግዲህ ተላዩ የላብራቶሪ ኮቶች አሉ። እዚህ ጋር እንደምታዩት የላብ ኮት ሳይደረግ ሙከራ አይሰራም። ይሄም አንዱ ማድረግ ያለብን ጥንቃቄ ነው። ስለዚህ ላብ ኮቶች ወይም ደግሞ ላብ አፕሮን እንላቸዋለን። ሁልጊዜ ሙከራ በምንሰራበት ጊዜ እነዚህ ላብ ኮቶች ማድረግ ይጠበቅብናል ማለት ነው። በተለይ ደግሞ ልብሶቻችን በቀላሉ እሳት ሊይዛቸው የሚችሉ ከሆኑ፣ በቀላሉ ሊጎዱ የሚችሉ ከሆነ ይህንን አስፈላጊ ጥንቃቄ ማድረግ ይኖርብናል። ኦኬ፣ ቢጋ እንምጣ። It is advisable to wear old clothing to laboratory because it is both generally not as loose and flammable as new clothing and not as expensive to replace. እንግዲህ የበለጠ እናንተን ለመጠበቅ ነው ከጉዳት as much as possible። እዚህ ጋር የሚለንን እንግዲህ እንደ መጽሐፉ ምክር ኦልድ የሆኑ ልብሶችን ብለብሱ በቀላሉ በእሳት ለመቃጠል እድል አይኖራቸውም። ስለዚህ አዲስ ልብስ ሻማ የሆኑ ልብሶች ሊቃጣጥሉ የሚችሉ ልብሶችን ከመልበስ ይልቅ ኦልድ የሆኑ ልብሶችን ብንለብስ ሞር ፕሮቴክትድ እንሆናለን የሚል ሀሳብ ነው። አስራ ሶስተኛው ህግ ምንድን የሚለን ኪፕ ዩር ወርክ ኤሪያ ኒት አት ኦል ታይምስ። አካባቢያችሁን ሁልጊዜ የምትሰሩበትን አካባቢ በንጽህና መያዝ ይኖርባችኋል፣ ወይም ንጹህ አድርጋችሁን መስራት ያለባችሁ። ክሊን አፕ ስፒልስ and broken glass immediately. የተሰበረ ነገር ካለ፣ የፈሰሰ ነገር ካለ፣ ኬሚካሎች ካሉ በቶሎ ብላችሁ ወይም ከላብ ቴክኒሻኑ ጋር ኮሚኒኬት አድርጋችሁ ማጽዳት ይኖርባችኋል። clutter not only will slow your work but it leads to accidents. ላብራቶሪ ውስጥ እንቅቅ ካላልን፣ ከተዝረከረግን፣ ነገሮቻችን እዚህና እዚህ ከሆኑ አንደኛ ስራችንን ታይም ላብራቶሪ ውስጥ የምሰሩበትን ታይም በጣም ይወስድባችኋል፣ ኤፌክቲቭሊ ኤፊሽንትሊ አሰሩም። ሁለተኛ ደግሞ ለሌሎች ጉዳቶች ሊዳርግ ይችላል። ስለዚህ ኦልዌይስ ዊ ሃቭ ቱ ቢ ኬርፉል። ላብራቶሪ ውስጥ በምንሰራበት ጊዜ እቃዎቻችንን፣ ነገሮቻችንን ሁሉ በንጽህና መያዝ ይኖርብናል ማለት ነው። Clean up your workspace, including wiping the surface and putting away all chemicals and equipment at the end of the laboratory period. ሁልጊዜ ላብራቶሪ ሰርታችሁ ላብራቶሪ ፔሪዳችሁ ሊያልቅ ሲል ወይም ሲያልቅ እቃዎቹን መሰብሰብ፣ ኬሚካሎቹን ከላብ ቴክኒሻኑ ጋር ኮሚኒኬት እያደረጋችሁ ወደ ነበሩበት መመለስ፣ እንዲሁም የሰራችሁበትን ቦታ በደንብ አጽርታችሁ መሄድ ይጠበቅባችኋል። ይህ አንዱ የላብራቶሪ ህግ ነው። እሺ ተማሪዎች፣ ነምበር 14 ቢ ኬርፉል ዌን ሂቲንግ ሊኩዊድስ አድ ቦይሊንግ ቺፕስ ቱ አቮይድ በምፒንግ። ፍለመብል ሊኩዊድስ ሰች አስ ኢተርስ፣ ሃይድሮካርበንስ፣ አልኮልስ፣ አሴቶን ኤንድ ካርበን ዳይሰልፋይድ መስት ኔቨር ቢ ሂትድ ኦቨር አን ኦፕን ፍሌም። በጣም ጥንቃቄ የሚፈልጉ በጣም ብዙ ነገሮች አሉ ኬሚካል ኬሚስትሪ ላብራቶሪ ውስጥ። ምክንያቱም አንዳንዶቹ ፍሌመብል ናቸው፣ በጣም ተቀጣጣይ ናቸው ተማሪዎች። ስለዚህ ስራችን በሙሉ በጥንቃቄ የተሞላ መሆን ይኖርበታል። አንዳንዶቹም በጣም ሙቀት ስናበዛ፣ በጣም ስናፈላቸው የተለያየ ጉዳቶች ሊኖር ይችላል። በምፒንግ ሊኖር ይችላል፣ መረጨት ሊኖር ይችላል። ወደ ላይ እየዘለሉ ወደ እናንተ አይናችሁ ላይ ሊመጡባችሁ ይችላሉ። ስለዚህ ምን እንጠቀማለን? ቦይሊንግ ቺፕስ። የቦይሊንግ ቺፕስ ጥቅሙ ምንድን ነው? እንዳይረጭ እየዘለሉ እንዳይወጡ ያንን ሜንቴን እንዲያደርጉ ያደርጋቸዋል። አንድ ነገር በሚፈላበት ጊዜ ሂት የሚሆነው ሊኩዊድ ውስጥ ነው የምንጨምራቸው። እነዚህን ቺፖች እንደዚህ አይነት ጥቅሞች አሏቸው። ከዛ ውጪ ፍለመብል ሊኩዊድስ ወይም ደግሞ ተቀጣጣይ የሆኑ ኢተር የሚባል ሃይድሮካርበንስ የሚባሉ የተለያዩ አይነት ሃይድሮካርበኖች አሉ፣ ሃይድሮጅን እና ካርበንን የያዙ ፈሳሾች ማለት ነው። እንዲሁም አልኮሎች አሉ፣ አሴቶን የሚባልም ኬሚካል፣ ይሄም ካርቦን ዳይሰልፋይድ የሚባል ኬሚካል አለ። እነሱ ጋር
በፍጹም ኦፕን ፍሌም ማጋለጥ የለብንም ወይ ደግሞ ከፍሌም ጋር ከተነጋኩ በጣም የመቀጣጠል ባህሪ ስላላቸው ነበልባሉ እንዳያገኛቸው ጥንቃቄ ማድረግ ይኖርብናል። ስለዚህ ከፍተኛ ጥንቃቄ ማድረግ ያስፈልገናል ማለት ነው። Number 15, always pour acids into water when mixing. Otherwise, the acid can splatter, often quite violently. Pour acids into water. Oh, he would have eaten to take a lot of you. It's a lot of you. It's a lot of acid now. እንዲቀላቀሉ ከፈለጋችሁ ወይም ሪአክሽን ማርካስ ፈለጋችሁ አሲዱ ነው መጀመሪያ ውሃ ውስጥ የሚጨምረው ወይስ ውሃው ነው አሲድ ውስጥ የሚጨምረው? ይሄን በደንብ ለይታችሁ ማወቅ ይጠበቅባችኋል። ምክንያቱም ብዙ ሰው ስለሚሸወድ ለአደጋም ስለሚጋለጥ ብዙ ጊዜ ውሃው ነው አሲድ ውስጥ የሚጨምረው። ይሄ ግን ጉዳት አለው። ስለዚህ ሁለቱ በሚቀላቀሉበት ጊዜ ውሃውን ወደ አሲዱ ውስጥ ከጨመራችሁ በጣም ቪግረስ ነው ሪአክሽኑ። ሊረጫው ይችላል፣ አይናችሁ ላይ ሊመጣባችሁ ይችላል። ስለዚህ you have to be careful። ማረግ ያለባችሁ ምንድነው? አዎ ማረግ የሚጠበቅባችሁ አሲዱን ወደ ውሃው መጨመር፣ ውሃውን ወደ አሲድ ሳይሆን አሲዱን ወደ ውሃ መጨመር። ስለዚህ አሲድና ውሃን በመናቀላቀልበት ጊዜ ጥንቃቄ ይፈልጋል ማለት ነው። Do not force a rubber stopper onto glass tubing or thermometers. Lubricate the tubing and the stopper with glycerol or water. Use paper or cloth towelling to protect your hands. Grab the glass close to the stopper. You know stopper ታቃላችሁ አይደለ? እቺ ነች stopper። የያዘችው ነው አይደለ? አዎ። እቺ stopper እንላታለን። ቡሽ ነገር ነች። ለመክደኛ አይነት ነው እንጠቀማት። አንዳንድ ያልገባ ስትለን በጣም ከፍተኛ ኃይል እንጠቀማለን። ይሰበራል፣ ሌላ ጉዳት እናመጣለን። ስለዚህ በጥንቃቄ ብዙ ፎርስ ሳንጠቀም ማስገባትና ወይም መክደል ይኖርብናል። ከዚህ በተጨማሪ ግን ሉብሪኬት ማድረግ ያስፈልጋል። ይሄ በቀላሉ እንዲገባ ድርቅ ካለ የተለያዩ አይነት ቅባቶች ግሊሴሮል ወይም ደግሞ ውሃ በመጨመር እዚች ጋር ለስለስ ሲል በቀላሉ ይገባል ወይም ይወጣል። ድርቅ ካለ ግን እንቢ ስለሚለን ስንገፋው እነዚህ ነገሮች ለዛብራቸው እንችላለን ማለት ነው። ስለዚህ ጥንቃቄ ይፈልጋል። እናንተ ደግሞ ፔፐር ወይም ደግሞ ክሎዝ ብትጠቀሙ የተሻለ ነው ለእጃችሁ ማለት ነው። ስለዚህ እነዚህ ጥንቃቄዎች ማድረግ ይኖርብናል። Number 17, dispose of excess liquid reagents by flushing small quantities down the sink. Consult the teacher about large quantities. Dispose of solids in crocks. Never to return reagents to the dispensing bottle. አንዳንዴ ያገለገሉትን ነገሮች ወይ ከተጠቀምንባቸው በኋላ ማፍሰስ ይኖርብናል፣ ማስወገድ ይኖርብናል። ስናስወግድ ስርዓቱን በጠበቀ መልኩ ነው። ለምሳሌ ሲንክ ውስጥ የምንጠቀም ከሆነ በጣም ብዙ ኬሚካሎች መጨመር የለብንም። አናውቀው ምን እንደሚሆን ሄደው ምን ጉዳት እንደሚያደርሱ እርግጠኞች አይደለም። ስለዚህ በትንሹ ማፍሰስ ይኖርብናል፣ ወይም ደግሞ በብዛት የምናፈሰው ነገር ብዛት ካለው መምህራችንን ማወያየት ማናገር ያስፈልጋል ማለት ነው። ልክ እንደዛ ሁሉ ከፈሳሽ ውጭ የተለያዩ አይነት ጠጣር የማያስፈልጉ ነገሮች አሉ። እነሱንም ስርዓቱን በጠበቀ መልኩ ማስወገድ ያስፈልጋል። ነምበር 18 carefully read the experiment and answer the questions in the pre-lab before coming to the laboratory. An unprepared student is hazard to everyone in the room. ኬሚስትሪ ላብ ውስጥ ከመምጣታችሁ በፊት ምን ልሰሩ እንደሆነ መጀመሪያ አስቀድማችሁ አንብባችሁ አውቃችሁ ነው መምጣት ያለባችሁ። ስለዚህ pre-lab questions, answer the questions in the pre-lab. እነዚህን መመለሱ ላብራቶሪ ከመግባታችሁ በፊት ጥያቄዎች አሉ። እነሱን አንብባችሁ መልሳችሁ መምጣታችሁ እናንተንም ሌላውንም ካደጋ ይጠብቃል። እንብሰሩትንም ስራ ታቃላችሁ። ኢፌክቲቭሊ ሲስተማቲካሊ ትሰራላችሁ ማለት ነው። ነምበር 19 spatters are common in chemistry laboratories. Test tubes being heated or containing reacting mixture should never be pointed at anyone. If you observe this practice in a neighbor, speak to him or her or the teacher if needed. ጥንቃቄ ይፈልጋል። አንዳንዴ ይሄ መረጫጨት ብላችሁ የምትጫወቱት ውጪ ውሃ ላይ ብላ የምትጫወቱትን ያንን አመታችሁ ላብ ውስጥ እናደርጋለን ብትሉ ከፍተኛ አደጋ ታደርሳላችሁ። አንዳንድ ልጆች እንደዛ የሚያደርጉ አሉ።
ስለዚህ ያት በጣም ከባድ ሪስክ ስላለው የሂት ዲዮኑ እንዲሁም ደግሞ ሪአክቲንግ ሚክስቸሮችን ሊቀላቀሉ የተዘጋጁ ኬሚካሎች ላይ ጥንቃቄ ማድረግ ይኖርብናል። ወደ ሌላ ሰው ፊታቸው ማዞር የለብንም። ምክንያቱም የጋለም ከሆነ ወይም ሪአክት እያደረጉም ያሉ ከሆኑ ጭሱ ወደ ሌሎች አይኖች ወይም አካሎች ሄደው ሊጎዷቸው ስለሚችሉ ለራሳችንም ሌሎችን መጠንቀቅ ይኖርብናል ማለት ነው። Number 20, if you have a cut on your hand, be sure to cover with a bandage or wear appropriate laboratory gloves. Laboratory use እጃችሁ ጋር የመቆረጥ አደጋ ወይ ወለች የመሰደቅ አደጋ ካጋጠማችሁ በባንዴጅ መጠቅለል ይኖርባችኋል ወይም ግሎቭ ማድረግ ይኖርባችኋል። አለበለዚያ ክፍት ከሆነ የተለያዩ ኬሚካሎች ሊነኩን ወይ ሊያርፉብን ስለሚችሉ ቁስላችን ላይ የበለጠ ከባድ አደጋ ሊደርስ ይችላል ወይም ደግሞ እጃችን ላይ ከባድ ጉዳት ሊደርስ ስለሚችል እዚህ ጋር ጥንቃቄ ማድረግ ያስፈልጋል። Number 21. Finally and most important, think about what you are doing. Plan ahead. Gidi askedmachu akdachu new laboratories magbat yallebachu. Kezi betechamari demo you have to think. Min endemseru benem baskedmachu masel itebekbachu. Do not cook book. Gidi he migib mezaf lemisale fil lefit keftachu sos mankya sokko enten mindelo እንደዚህ ጨምሩ እንደዚህ አርጉ እንደሚላችሁ አይደለም። ይሄ ላብራቶሪ ስራ አስቀድማችሁ በተሞከራ ከመምጣታችሁ በፊት ስለ ኤክስፐሪመንታችሁ መሰረታዊ የሆነ ነገር ይዛችሁ መምጣት አለባችሁ። If you give no thought to what you are doing, you predispose yourself to an accident. ምክንያቱም አንብባችሁ አስቀድማችሁ ካልመጣችሁ ማድረግ ያለባችሁ ጥንቃቄ አስቀድማችሁ ካልተገነዘባችሁ ራሳችሁ ለአደጋ ታጋለጣላችሁ። ስለዚህ ይሄንን በተግባር ማሳየት ይኖርባችኋል ማለት ነው። ላብራቶሪስ ከመምጣታችሁ በፊት ፕላን አርጋችሁ ምን እንደምትሰሩ አውቃችሁ ተዘጋጅታችሁ ነው መምጣት ያለባችሁ ማለት ነው። The first and foremost rule of any laboratory is to be safe. እንግዲህ የመጀመሪያውና ዋነኛው የላብራቶሪ ህግ ምንድነው ወይም ደግሞ ደንብ ምንድነው? To be safe. ደህንነት ነው። በቃ ደህንነታችሁ መጠበቅ። This may seem obvious, but people often disregard safety protocols for one reason or another, putting themselves and those around them in danger. Safety መቼም ደህንነት የመጀመሪያው አስፈላጊ ነገር ነው። ነገር ግን አንዳንዶቻችሁ ወይም አንዳንድ ተማሪዎች አንዳንዴ ግድል ይሾሉና ለአደጋ ራሳችሁንም ሌሎችንም ያጋልጣሉ። The best thing you can do is to make sure you follow all safety protocols at all times. ስለዚህ ደህንነታችሁ እንዲጠበቅ ማድረግ የሚጠበቅባችሁ ምንድነው? እስካሁን የጠቀስናቸውን 21ንም የሴፍቲ ፕሮቶኮሎች የሴፍቲ ሩሎች ማወቅ ብቻ አይደለም ወደ ተግባር ማስገባት ያስፈልጋል ማለት ነው። Safety goggles are required to wear in all chemistry labs. Not wearing them puts you in danger of eye irritation and possibly blindness in the case of an accident. አያችሁ ጉዳቱ ምን ያህል ድረስ እንደሚሄድ ተማሪዎች። የአይን መነጽር ቅድም ዘጋ ያልነውን ሁልጊዜ ኬሚስትሪ ላብ ውስጥ በምትመጡበት ጊዜ፣ ኬሚስትሪ ላብ ኤክስፐሪመንት በምትሰሩበት ጊዜ ማድረግ ይጠበቅባችኋል። አለበለዚያ አይናችን ላይ የተለያዩ አይነት ጉዳት እስከ አይን መጥፋት ድረስ ሊያደርስ የሚችሉ ጉዳቶች ሊደርሱበት ይችላሉ። A small droplet of acid could splash out of the container at any time. Better safe than permanently blinded. Latex gloves should be used when there is a possibility of corrosive chemicals spilled onto your hands. ስለዚህ ከአሲዶች ጋር ከመጣ ያለበት ጊዜ አንዳንድ ጥሩ ግሎቮች አሉ። ብናረግ የበለጠ የተሻለ ነው። አሲዶች በሚፈሱበት ጊዜ በቀላሉ ጉዳት አይደርስም። አለበዛ አሲዶች ኮሮሲቭ ናቸው፣ ሰውነታችን ይበሉታል፣ ይጎዳሉ። ስለዚህ ትንሽ አሲድ ድሮፕሌት ትልቅ ጉዳት ልታመጣ ስለሚችል as much as possible ዘመናዊ ጥሩ ፕሮቴክቲቭ ሊያርግ የሚችል ግሎቭን በመጠቀም መከላከል ይኖርብናል። A lab apron or coat can also prevent injury in case of spills or splashes. እንግዲህ እንደዚህ ተቃቅሰናችኋል ቅድም ከዛ ደግሞ ነጥለን ያወጣናቸው በጣም አስፈላጊ ነገሮች ስለሆኑ ነው።
አይ ጎግል ቅድም እንዳለው ላብ አፕሮን ኦር ኮት የላብራቶሪ ኮት ይህም የተለያዩ ኢንጁሪዎች ወይም ደግሞ አደጋዎች እንዳይደርሱብን በተለይ ደግሞ በአሲዶች ወይ ኬሚካሎች በሚፈሱ ጊዜ በሚረጩ ጊዜ ይጠብቀናል። አካላቶቻችን ከተለያዩ ነገር ስለሚጠብቀን የላብራቶሪ ራሱን የቻለ ኮት አለ። እሱን አርጎ መስራት ይጠበቅብናል ማለት ነው። A beaker is a common container in most labs. It is used for mixing, stirring, and heating chemicals. Most beakers have spouts on their rim to aid in pouring. እንግዲህ beaker አንዱ chemistry labs በብዛት የምንጠቀመው ቮሊዩም ለመለካት ነገሮችን ለማቀላቀል mix በመናረግበት ጊዜ ኬሚካሎችን የተለያዩ ነገሮችን ስናቀላቅል እንዲሁም ደግሞ በመናሞቅበት ጊዜ ኬሚካሎችን ለማሞቅ እንጠቀምበታለን። ስለዚህ ቢከሮች በጣም ብዙ ጥቅም ያላቸው ነገሮች ናቸው። ጥንቃቄ ይፈልጋሉ። እዚህ ጋር ስፓውት ነገር አለች ማፍሰሻ አለቻቸው። እሷ ተጠብቀን በእሷ ጋር ስናቀላቅል ስርዓቱን በጠበቀ መልኩ መጠቀም ይኖርብናል ማለት ነው። እንግዲህ ስለ ቢከሮች ነው አሁን የሚያየን የምንገኘው። ብዙ ጥቅም ስላላቸው ቢከሮች ለዚህ ነው ስትረስ ሰጥቶ መጻፋችሁ ቢከሮችን ይሄን ያንስ ለቢከሮች የሚያስረዳን ማለት ነው። ስለዚህ ቢከር ምን ነው ይሄ ነው እንግዲህ ቅድም ዘጋ ማይታችሁታል። they also commonly have lips around their rims and markings to measure the volume they contain even though they are not a precise way to measure liquids. beakers come in a wide range of size. እንግዲህ ብዙ አይነት ቢከሮች አሉ በተለያየ ሳይዝ እና መጠን የሚመጡ ለተለያየ አላማ የሚውሉ ቢከር እንግዲህ ያንድ ነገር ቮሊዩም ለመለካት የምንጠቀምበት ነው። እዚህ ጋር እንደምታዩት እንግዲህ ለፎር ሜጀሪንግ ሊኩዊድስ ነው። እዚህ ጋር ሬንጆቹ ተቀምጧል። እዚህ ጋር እንደምታዩት ፕሪሳይዝ የሆነ ሜጀርመንት ለመስጠት ቢያስቸግረንም ወይም ደግሞ ለፕሪሳይዝ ሜጀርመንት የምንጠቀምበት የምንመርጠው ባይሆንም ቢከር በጣም ብዙ ጥቅም እንዳለው ለማሳየት ያክል ነው። እዚህ ጋር ቶታሊ ሊይዝ የሚችለው ሚሊሊትርም እዚህ ጋር አለ። እዚህ ጋር ደግሞ መለካት ሜጀር ማድረግ በሚችለው መልኩ ተለይቶ እዚህ ጋር ተቀምጧል ማለት ነው። ስለዚህ ለቢከሮች ጥንቃቄ ማድረግ ይኖርብናል ላብራቶሪ ውስጥ በምንሰራበት ጊዜ። Because of the lip that runs around the rim, a lid for a beaker does not exist. እዚህ ጋር እንግዲህ እንደምታዩት ይሄ ከንፈሩ ነው፣ የዚህ የቢከር ከንፈር ነው። እዚህ ጋር እንደምታዩት a kind of እንትን አለው ሊፕ ነገር ከንፈር ይመስል ነገር ስላለው በቀላሉ ከቨር ማድረጊያ ነገር ላናገኝለት እንችላለን ወይም ደግሞ የለም። However, a watch glass can be used to cover the opening to prevent contamination or splashing. ነገር ግን አንዳንድ ኮንታሚኔሽን እና እንትን ለመከላከል የምንጠቀማለን መሰላችሁ ዎች ግላስ ተጠቅመን እዚች ጋር እንከድነዋለን ማለት ነው። ብዙ ጊዜ ግን ከራሱ ጋር የራሱ የሆነ መክደኛ የለውም ቅርጹም ስለማይመች ማለት ነው። figure 2.7 shows some of the commonly used laboratory equipments. ቀጥሎ እንግዲህ figure 2.7 ላይ ላብራቶሪ ውስጥ በኮመንሊ የምንጠቀማቸው እንደ ቢከር ቅድም እንዳነሳው አይነት ያሉ አፓራተሶችን ወይም ኬሚስትሪ ላብራቶሪ ኢኩዊፕመንቶችን በዝርዝር እንመለከታለን ማለት ነው። ኬሚካል ስማቸውን ሁሉ ነገራቸውን በጊዜ ሂደት ታውቋቸዋላችሁ ማወቅም ይጠበቅባችኋል ማለት ነው። በጣም ጥሩ ተማሪዎች እንግዲህ አሁን በፊገር 2.7 ስር ያሉትን commonly used laboratory equipmentsዎች አንድ በአንድ ለማየት እንሞክራለን ማለት ነው። የመጀመሪያው crucible tongs ነው። crucible tongs እንግዲህ እዚህ ጋር እንደምታዩት መቀስ ይመስላል። crucible-ን ለመያዝ ነው የምንጠቀበት። crucible ማለት እንግዲህ ይሄ ነው። እዚህ ጋር heat ካረግነው በኋላ ወይም ካሞቅነው በኋላ crucible-ን ውስጡ የሆነ react እንዲያደርግ የፈለግነው ነገር ሊኖር ይችላል። ብቻ በከፍተኛ ሙቀት ከጋለ በኋላ በእጃችን መንካቱ safe ስለማይሆን ስለዚህ በcrucible tongs እንጠቀማለን ማለት ነው። ቀጥሎ እዚህ ጋር የምናገኘው ዩቲሊቲ ክላምፕ ነው። ዩቲሊቲ ክላምፕ እንግዲህ ከስሙ ወይም ደግሞ ኮኔታው እንደምታዩት ኢት ሰፖርትስ ፍላስክስ፣ ቢዩሬትስ፣ ቢከርስ የመሳሰሉትን ደግፎ የሚይዝልን ነው። ስለዚህ ይታሰራል፣ ሪንግ ስታንዳችን ላይ ይታሰራል። ከዛ በኋላ
ሪንግ ስታንዱ ላይ ከታሰረ በኋላ ስለዚህ የሪንግ ስታንዱም ጥቅም ይሄ ደግፎ መያዝ ነው ማለት ነው። ከዛ በኋላ እዚ ላይ ቢከር ወይም ፍላስክ ወይም የተለያየ ኬሚካል ሪአክሽን እናካሄድ ቢዩሬት ሊሆን ይችላል እናስረዋለን ማለት ነው። ስለዚህ ለዛ ያገለግላል ወይም ደግሞ ደግፎ ለመያዝ ያገለግላል ማለት ነው። ሌላኛው ሪንግ ሰፖርት ነው። እሱም እንደዚሁ እዛው ሰፖርት የሚያደርግልን ነው ደግፎ የሚይዝልን ነው ማለት ነው። በንሰን በርነር ደግሞ በላብራቶሪ ውስጥ የተለያዩ ነገሮችን ለማሞቅ ሪያክሽን እንዲካሄድ ለማኪት የሚፈልጉ ማንኛውም ነገሮችን ለሙቀት ለመስጠት የምንጠቀምበት ነው ማለት ነው። የሂት ሶርሳችን ነው። አክቹዋሊ ሶርሱ ሌላ ነገር ይሆንና እሱ ግን በንሰን በርነሩ እንደ ማንደጃነት ነው የሚያገለግለው ማለት ነው። ሪንግ ስታንድ ቅድም ዘጋ እንዳልኳችሁ እንግዲህ ሰፖርት ማድረግ ነው ጥቅሙ። ሌሎች ኤኪፕመንቶችን ሰፖርት ማድረግ ነው ማለት ነው። የዚህ ጥቅም ልክ ቅድም ዩቲሊቲ ክላምፕን እንዳል ነው ማለት ነው። ስኮፑላ እንግዲህ ልክ እንደ ስፓቹላ ጋር ተቀራራቢ ነው። የስኮፑላ ጥቅም እንግዲህ ሶሊድን ትራንስፈር ለማድረግ ነው። ስለዚህ አንድን ሶሊድ ወይም ደግሞ ዱቄት ሊሆን ይችላል ሜዥር ማድረግ ከፈለግን ዌይቱን ወደ ወረቀት ወይም ወደ ሌላ ቦታ ለመውሰድ ስንፈልግ ስኮፑላውን እንጠቀማለን ማለት ነው። ቴስት ቲዩብ ብረሽ። ሶ እዚህ ጋር እንደምትመለከቱት ካይንድ ኦፍ ሄር የሚመስል ነገር አለው። ስለዚህ ቴስት ቲዩባችንን ሁሌም ኤክስፐሪመንት ከሰራን በኋላ ንጹህ ማድረግ ይኖርብናል ማለት ነው። ቀጣይ ኤክስፐሪመንት ስንሰራ ፖሊዩት እንዳያደርግ ኮንታሚኔት እንዳያደርግብን በዚህ በቴስት ቲዩብ ብረሽ በደንብ አድርገን እናጸደዋለን ማለት ነው። ክሌ ትሪያንግልም በተመሳሳይ መልኩ ዋየር ገውዙ ላይ ብዙ ጊዜ አርገነው ሌሎች ክሩሲብል ወይም ሌሎች ነገሮችን እንትን ለማድረግ ሂት ለማድረግ የምንጠቀምበት ነው ማለት ነው። ዋየር ጋውዝ ጋም ስንመጣ ኢት ሬስትስ ኦን ዘ ሪንግ። ሪንግ ላይ ነው ሬስት የሚያደርገው። ቅድም ያልነው እዚህ ሪንግ ሰፖርት ጋር እዚህ ላይ ነው ብዙ ጊዜ የሚያርፈው ወይም ደግሞ የሚቀመጠው ዋየር ጋውዛችን። ሶ እሱም ሰፖርት የተለያዩ ግላሶችን ግላስ ወይም ደግሞ ቢከሮችን የመሳሰሉትን የተለያዩ አይነት ግላሶችን ሰፖርት ለማድረግ ነው የሚያገለግለን ማለት ነው። ቴስት ቲዩብ ሆልደር፣ ቴስት ቲዩባችንን ይዘን ከቴስት ቲዩብ ራክ ወደ ማሞቂያ ቦታ ሊሆን ይችላል ወይም ደግሞ ከዚህ ከዋየር ጋውዙ ላይ አንስተን የጋለውን ቴስት ቲዩብ ወይም ደግሞ እዚህ ላይ አድርገን በደግፈን ለማጋል ሊሆን ይችላል። ብቻ ቴስት ቲዩብ ሆልደር ጥቅሙ ምንድን ነው ማለት ነው? ሆልድ ማድረግ ምንን? ቴስት ቲዩብን ማለት ነው። ስፓቹላም እንግዲህ አንድ ነገር ዝቀንድ ወይም ደግሞ ፓውደርን የተለያየ ኬሚካሎችን ዝቀን ከአንዱ ወደ አንዱ የምንጨምርበት ልክ የማንኪያ አይነት ገጽታና የማንኪያ አይነት ጥቅም ያለው ነገር ነው። ቴስት ቱብ ራክ፣ ቴስት ቱባችንን ኤክስፐሪመንት ከሰራን በኋላ የምናስቀምጥባቸው እንደዚህ እዚህ ጋር የምታዩቸው እንደ ገበጣ አይነት የሚመሳስሉ ነገሮች ናቸው ማለት ነው። ቢከር ጋር ስንመጣ ቢከርና እርልሚሌየር ፍላስክ እንግዲህ በአብዛኛው ጥቅማቸው ለመለካት ነው። ፖሪንግ፣ ሚክሲንግ፣ ስቶሪንግ። ስለዚህ ከአንድ ቦታ አንድ ቦታ ለመቅዳት ወይም ደግሞ ስቶር ለማድረግ ለማስቀመጥ፣ ትራንስፈር ለማድረግ ፈሳሾችን ኬሚካሎችን የምንጠቀምባቸው ኮመን ፍላስኮች ናቸው። ፍሎረንስ ፍላስክም እንደነሱ ተመሳሳይ ነው። ራውንድ ነው ቅርጹ። እንግዲህ እዚህ ጋር ይሄ ራውንድ መሆኑ ዩኒፎርሚቲ እንዲጠብቅ በሙቀት ጊዜ ወይም በምናሞቅ ጊዜ ዩኒፎርሚቲው እንዲጠበቅ ሙቀት እኩል ሁሉም ቦታ እንዲያገኝ ያግዛል ማለት ነው። ሶ የእሱም እንግዲህ ጥቅም ቱ ሆልድ ሊኩዊድን ነው። የተለያዩ ፈሳሾችን ሆልድ አድርጎ ይይዝልናል ማለት ነው። ግራጁዌትድ ሲሊንደር ቮሊዩምን ለመለካት እንጠቀምበታለን። ፈነልም እዚህ ጋር ፈሳሾችን ለማሳለፍ ልክ እንዴ ነው ትራዲሽናሊ ዘይት አንዳንዴ ሲሰፈር ካያችሁ፣ በእርግጥ አሁን የለም ድሮ ነበረ፣ እቺን ቦትሉ ጫፍ ላይ ተደረግና ከዛ እዚህ ላይ ፈሳሹ ሲሆን ፈሳሹ ወደ ውጭ አይፈስም፣ ቀጥታ መስመሩን ጠብቆ ይሄዳል ማለት ነው። ልክ እንደዛ እዚህ ኬሚካል ጋም የተለያየ ኬሚካል ሪያክሽን ስናካሄድ ፕሮፐርሊ መስመሩን ጠብቆ እንዲሄድ ይረዳ ነው ማለት ነው። ኢቫፖሬቲንግ ዲሽ እዚህ ጋር እንደምታዩት እቺን የመሰለች ቅርጽ ያላት ነች። ብዙ ጊዜ ኢቫፖሬት ለማድረግ የምንጠቀምባት ዲሽ ነች። ክሩሲብል ኤንድ ኢትስ ከቨር እንደዚሁ በከፍተኛ ሙቀት አንድን ነገር ለማቃጠል ወይም ደግሞ ሪያክሽን ለማካሄድ የምንጠቀምበት ነው። ወሽ ቦትል የተለያዩ ቦትሎችን ለማጠቢያነት የምንጠቀም ነው። ቴስት ቱብ እዚጋ እንደምታዩቸው ቴስት ቦትን ብዙ ቦታ አንስተናል። ቴስት ቱቦችን፣ ቴስት ቱብ ራክ አለ እዚጋ፣ ቴስት ቱብ ሆልደር አለ። ስለዚህ እነሱ በሙሉ ከቴስት ቱብ ጋር የተያዘ ነው ስራቸው። ሶ ሳምፕሎችን የምናስቀምጥባት ወይም ከአንድ ቦታ ወደ አንድ ቦታ የምንወስድባቸውን ቱቦች ናቸው ቴስት ቱብ የምንለው ማለት ነው። ቢዩሬትም እንደዚሁ ቱል ነው፣ የላብራቶሪ ቱል ነው ፎር ሜዥሪንግ ሊኩዊድ። ስለዚህ የፈሳሽን ቮሊዩም ለመለካትና ዴሊቨር ለማድረግ የምንጠቀምበት በተለይ ደግሞ ኖን የሆኑ ፈሳሾችን
ኮንሰንትሬሽናቸው ምናቸው የታወቁ ፈሳሾችን ዲሊቨር ለማድረግ የምንጠቀምበት ነው ማለት ነው። ስፔሻሊ ደግሞ ታይትሬሽን የተባለ ፕሮሰስ ላይ አሲድ እና ቤዝን የምናቀላቅልበት ጊዜ የምንጠቀመው ነው ማለት ነው። ይህ ቢውሬት ብዙ ጊዜ ዩቲሊቲ ክላምፕ ላይ ይታሰራል። ከዚህ ቀጥሎ ደግሞ ግራጁዌት ፒፔት እናያለን። ፒፔት ሁለት አይነት ፒፔት አለ፣ ግራጁዌትድ ፒፔት እና ቮሊዩሜትሪክ ፒፔት። ስለዚህ ቮሊዩሜትሪክ ፒፔት ፊክስድ ነው፣ ፊክስድ የሆነ አማውንትን ቮሊዩም የምንለካበት ነው። እዚህ ጋር ግን ፊክስድ አይደለም ማለት ነው። ስለዚህ ግራጁዌትድ ፒፔት አላው ፎር ዲፍረንት ሜዥርመንት ኦፍ ሊኩዊድስ ማለት ነው። እዚህ ጋር ደግሞ ፎር ፊክስድ አማውንት ኦፍ ሊኩዊድን የምንጠቀምባቸው ናቸው ፒፔት የምንላቸው ማለት ነው። ሜዲሲን ድሮፕ እንግዲህ ስሞል አማውንት ኦፍ ፈሳሽን ከአንድ ቦታ ወደ አንድ ቦታ ለማዛወር የምትንጠቀምባት ነች። ዎች ግላስ እንደዚሁ አንዳንዴ ቢከርን ከቨር ለማድረግ፣ አንዳንዴ ደግሞ ኢቫፖሬት ነገሮችን ለማድረግ ለተለያየ ፐርፐዝ የምንጠቀማቸው ናቸው። ስለዚህ እነዚህ እንግዲህ የተወሰኑት የላብራቶሪ ቱሎች ናቸው። ስማቸውን በደንብ አድርጋችሁ እወቋቸው፣ ጥቅማቸውንም ለይታችሁ ማወቅ ይጠበቅባቸዋል። አክቲቪቲ 2.5 ናው እንግዲህ ተማሪዎች ርዕሳችን ምን ነበረ? ስኪልስ ኦር ኬሚካል ኬሚስትሪ ላብራቶሪ ስኪልስ የሚያስፈልጉን ስኪሎች ናቸው፣ ወይም ደግሞ የሚጠቅሙን ነገሮች ናቸው። ሴፍ ሆነን ላብራቶሪ ውስጥ መስራት የምንፈልገውን ኤክስፐሪመንት ሰርተን እንድንወጣ በላብራቶሪ ቆይታችን ውስጥ የሚጠብቁን ነገሮች ናቸው ማለት ነው። ስለዚህ በደንብ አንብባችሁ ማስተር ልታደርጓቸው ይገባል፣ ልትጠቀሙባቸው ይገባል። አክቲቪቲ 2.5 ኮንዳክት ዘ ፎሎዊንግ አክቲቪቲ ኤንድ ፕሬዘንት ዩር ፋይንዲንግ ቱ ዘ ክላስ ላብራቶሪ ኢኩፕመንት ሊስት ዳውን ላብራቶሪ ኢኩፕመንት ዩ ኖ ኤንድ ዛት አር ኖት ሾን ኢን ፊገር 2.7 እንግዲህ ፊገር 2.7 ላይ ያልተጠቀሱ እናንተ የምታውቋቸው ላብራቶሪ ኢኩፕመንቶችን ጥቀሱ። ሄዳችሁ ያያችሁት ካለ እስካሁን ላብራቶሪ ውስጥ ኦብዘርቭ ያደረጋችሁት ካለ እዛ ያልተጠቀሰ ካለ ጥቀሱ ነው የሚለው። ይህን ክፍት አድርገዋለሁ ጥያቄውን፣ እናንተ አስባችሁ ለመጥቀስ ሞክሩ አይታችሁ። ኦኬ ተማሪዎች፣ ቅድም ያለው እንዳለ ሆኖ ከእንደገና ደግሞ ዩዛቸውን ጻፉ ነው የሚለው። ግለጹ ዩዛቸውን፣ እዛ ጋር የጠቀሳችኋቸው እዚህ ዝርዝር ውስጥ የሌሉ በአይናችሁ ግን ያያችኋቸው የላብራቶሪ እቃዎች ሊኖሩ ይችላሉ። እነሱን ዘርዝሩና ጥቅማቸውን ጻፉ ነው የሚለው። ስለዚህ ነፃነት ሰጣችኋለሁ። እንዲህ ነው ብዬ መልሳል ምነግራችሁ አይሆንም፣ ምክንያቱም እናንተ ያያችሁትና እኔ የምለው ላይገናኝ ስለሚችል ማለት ነው። እንግዲህ ተማሪዎች በዛሬው ቪዲዮችን ላይ ሰም ኤክስፐሪመንታል ስኪልስ ኢን ኬሚስትሪ ተመልክተናል። በጣም የሚያስፈልጉንን ኬሚስትሪ ላብ ውስጥ በምንገባበት ጊዜ የሚጠቅሙንን ነገሮች በደንብ አድርገን ተመልክተናል ማለት ነው። እነሱን በደንብ ላብራቶሪ ስገቡ አፕላይ አድርጓቸው።